የፖለቲካ ዘርፍ አይደለም ያጠናውት ግን ሰው በማንነቱ በሚጠቃበት ሀገር ውስጥ ጄኖሳይድና የዘርፍጅት በሚፈጸምበት ሀገር ውስጥ ወደ ፖለቲካ መሳተፍ አይደለም ማንኛውም ሲሆነ ዜጋ ሊቃወም የሚገባ ድርጊት ያው የብሔር ፖለቲካ ሩብሪክ እዚህ ሀገር ላይ አሁን ፋንክሽናል ስለሆነ በዛ በኩል መንግስት አክት ሲያደርግ እዚህ ጋር የማስያዣ ፖለቲካ እንደተጫወተ አድርገን ግልጽ አድርገን ስፔሲፊክሊ መግለጫ ሰጥተንበታልና መሰረተ ቢስ በሆነ ክስ ተወንጅለው ለእስር የተዳረጉትና የመምረጥና መመረጥ መብታቸውን የተነፈጉ የባልድራስ ለእውነተኛ ዲሞክራሲ አመራሮች በአስቸኳይ እንዲፈቱም እንጠይቃለን። የእስክንድር የፓርቲው አመራርና የሌሎች ከፍተኛ አመራሮች እስር ይፈታሉ። ከዛም በተጨማሪ ደግሞ በብልጫ እንዳይሳተፉ የተደረገው የፖለቲካ ሸፍጥ ነው። የባልድራስ መያድ ጥምረትን እውቅና ሳይሰጠው ቀረ። እስካሁን ደስ አልሰጠው። የኦሮሞ ህዝብ ልክ እንደማንኛውም ህዝብ አዲስ አበባ ላይ የሚኖረው ባለቤት ነው። ይሄ መሳት የለበትም። ነገሩ ዳይሜንሽኑን ወደ ሌላ አቅጣጫ መውሰድ ማስፈልግ ስላልሆነ ማለት ነው። ሀገራችንንም የህልውና አደጋ ውስጥ ያስገቡበት ሁኔታ ነው የነበረው ጎልብተው ማለት ነው። ከተመረጡ ወንበሩ ቦታው ክፍት ይሆናል። ቦታው ክፍት ነው ከሆነና ከተመረጡ የማሟያ ምርጫ ይባላል። እሱ ማካሄድ ይችላል ነበር። ግን ገና እንዲህ ይሆናል ተብሎ የፍትሃዊ ውሳኔ መወሰን የፖለቲካ ጥላ ስላጠላበት ብቻ ነው። የመጣብን ችግር በጣም የትየለለ ነው። ጽንፈኝነት በሽታ ነው። ይህን የማይድን በሽታ የምንከላከለው ክብረት ስንፈጥር ብቻ ነው። ትነግ በለኮሰው ጦርነት በትግራይ ክልል ህግ ለማስከበር የተካሄደ ባለው ዘመቻ የንጹሐን ዜጎቻችን ደህንነት እና የሰብአዊ መብት እንዳይጣስ ልዩ ትኩረት እንዲደረግ የሰብአዊ ድጋፍ ተጠናክሮ እንዲቀጥልም ለማሳሰብ እንወዳለን። የድጋፍ ፊርማ ማሰባሰብ የሚል ሪኳየርመንት ነበር። ምርጫ ቦርድ ከፓርላማ ጋር ግንኙነት አድርጎ አሜንድ የተደረገ ፕራክቲካሊ ማለት ነው። በኦፕሬሽናል ሪያሊቲ ደረጃ አሜንድ የተደረገ ነገር ነው። አምባገነንነትና ዘረኝነት የእጅ ለውጥ ብቻ ያደረጉ የሚፈራረቁባት ሀገር ሆናለች። ዛሬ መጋቢ 9 ቀን የባልድራስ ለእውነተኛ ዲሞክራሲና የአማራ ብሔራዊ ንቅናቄ ሁለቱ ፓርቲዎች አዲስ ፖለቲካዊ ትብብር መስርተዋል። ይህን አስመልክቶ የጋራ መግለጫ ልንሰጥ ነው እዚህ የመጣ ነው። ይህን መግለጫ አነብላችኋለሁ። ከዛ በኋላ የሚነሱ ጥያቄዎችን ማብራሪያ እኔና ጓዶቼ እንሰጣለን ማለት ነው። ስለመጣችሁ እናመሰግናለን። የባልድራስ ለእውነተኛ ዲሞክራሲና የአማራ ብሔራዊ ንቅናቄ ትብብርን አስመልክቶ የተሰጠ መግለጫ። የሀገራችን ሕዝብ ለዘመናት በተጫነበት ኢ ዴሞክራሲያዊና አምባገነን አገዛዞች የተነሳ በነጻነት እጦት በስቃይና በመከራ ኑሮውን እንዲገፋ ተደርጓል። ጭቆናን አስወግዶ የሚፈለገውን ፍትህና እኩልነት እውን ለማድረግ ከፍተኛ ዋጋ መክፈሉም እሙን ነው። ይሁንና የሀገራችን የለውጥ ፍላጎት እና እንቅስቃሴ ጅማሮው ሳይሳካ ለቀጣዩ ዴሞክራሲያዊ ትግል ተስፋ ሊሆን የሚችል መሰረታዊ የትርክትና የመዋቅር ክለሳ እንኳ ሳይደረግ አምባገነንነትና ዘረኝነት የእጅ ለውጥ ብቻ ያደረጉ የሚፈራረቁባት ሀገር ሆናለች። በዚህ ሁሉ ፈተና ውስጥ ያለፈው ህዝባችን እንዲሁም ዴሞክራሲን እኩልነትና ዘላቂ ሰላምን በመሻት ለነጻነት የሚያደርገውን ትግል አጠናክሮ እንደቀጠለ ይገኛል። የዚህ አይነት መልክና ይዘት ተላብሶ የተደራጀው የተፎካካሪ ኃይል ለሰርጎ ገቦች የተጋለጠ በተፈጥሮ ደካማና ተሰባሪ ከመሆኑም በላይ ያምባገነኑን ስርዓት ራዕይ አቀንቃኝ እስከመሆን ደርሶ እንደነበር ይታወሳል። በተጨማሪ የተቃውሞ ጎራ እርስ በርሱ በፍረጃና በሴራ በመጠላለፍ ምክንያት በቁርሾ እንዲሞላ በማድረግ የጋራ ሀገራዊ ስምሪት መውሰድ እንዳይችል አድርጎት ቆይቷል። በዚህ ሂደት ውስጥ አምባገነኖችን በጋራ መታገል ጥረት ከማድረግ ወርደው በመናኛ ፍላጎቶችና በጥቃቅን ልዩነቶች ዙሪያ ታጥረው ሲሻኮቱ በመካከል የባከነው ጊዜና የሰው ህይወት የሚያስቆጨን ነው። የአማራ ብሔራዊ ንቅናቄ አብን ሀገራችንን ለእድሜ ልክ ዝቅታ የዳረጋት የጥላቻ ትርክቱን መሰረት አድርገው የተደነገጉ ህግጋትና የተዘረጉ መዋቅሮች ተከልሰው መላ ኢትዮጵያውያን በእኩልነት በወንድማማችነት በፍትህና በሰላም የሚተዳደሩባት ዘላቂ ስርዓት በማስፈን
በተለምዶ መንታ ቅኝት ያለው የትግል እንቅስቃሴ ያደረገ ይገኛል። የአብን ስትራቴጂ ግብ መላውን ኢትዮጵያዊ የፍትህና አማካይ የፍታዊ አማካይ ተጠቃሚ በማድረግ ሁሉንም አሸናፊ የሚያደርግ የፖለቲካ ማዕቀፍ እንዲፈጠር ሲሆን የድርሻውን ለማበርከት አበክሮ እየሰራ ያለ ንቅናቄ መሆኑ ይታወቃል። ባልድራስ ለእውነተኛ ዲሞክራሲ ፓርቲ ባልድራስ ደግሞ የኢትዮጵያዊው ህብር አይነተኛ መገለጫ የሆነችውን የአዲስ አበባ ከተማ ህዝብ ከከፋፋይና ከጥላቻ ፖለቲካ ነጻ ለማድረግና ህዝቡ ራሱን በራሱ የማስተዳደር መብቱ እንዲረጋገጥ ለማስቻል በሚል የተደራጀ ስለመሆኑ በሰፊው የሚታወቅ ሀቅ ነው። አዲስ አበባ ከተማ የኗሪዎቿ መሆኗን ለማረጋገጥ የሚያደርጉት የጋራ ትግል መነሻ ዴሞክራሲን፣ ነጻነትን፣ ፍትህንና እኩልነትን በማስፈላ የተመሰረተ ሲሆን አንዳች ቅቡልነት ያለው መርህ ወይም ምክንያት ማጣቀስ የማይችሉ ኃይሎች ከተማዋ የአንድ ንጥል ብሔር ንብረት መሆኗን በይፋ በመግለጽ የማታገያ አጀንዳ በማድረግ ህዝቡ በእነሱ ፈቃድና ይሁንታ መኖር እንዳለበት አድርገው ያወጁት ያልተገራ ፍላጎት የጋረጠበትን የህልውና ስጋት መቀረፍ እንዳለበት አብንና ባልድራስ የጋራ ፖለቲካዊ አቋም ወስደዋል። የሀገራችን ኢትዮጵያና የመላ ህዝቧ ሰላማዊ መኖሪያ ሆና ዘመናትን የተሻገረችው አዲስ አበባ መደበኛና ነባር ምልከታ ሊቸራ ሲገባ ከልቦለድ የመነጨ የዘረኞች የልዩ ጥቅም ቀንበር ጊዜ በረዘመ ቁጥር የህግና ፖለቲካ ቋጠሮ እየተበቀ መምጣቱና ይዘቱ በኦሮሚያ ክልል አስተዳደርና በአዲስ አበባ መስተዳደር ስምምነት እንደሚወሰን በተሻሻለው ቻርተር መደንገጉ ከተማዋንና ህዝቧን ከአንድ ወገን በተሰባሰበ የፖለቲካ ኃይል ይሁንታ ፍጹም ቁጥጥርና ጥበቃ ስር ለመዋል የተወሰነ መሆኑ ያሳያል። አብንና ባልድራስ ይህን አምባገነናዊ ፍትህ አልቦ ዘረኛ አግላይና በመጨረሻም የግጭትና የብሔራዊ ደህንነት አደጋ የሆነ አፍራሽ እንቅስቃሴ በጋራ ተሰልፈው ለመታገል ከስምምነት ላይ ደርሰዋል። ትብብሩ በቀጣይ እንዲፈጠርና እንዲጎለብት ለምንፈልገው የሀገራዊ በጎ ኃይሎች ጥምረት እርሾ ሆኖ እንደሚያገለግል የታለመ ነው። አስቻይነት የሌለውና በህግ የተደነገገው የጊዜ ገደብ ጉዳይ በነባራዊ ተግዳሮቶች ምክንያት የተፈጠረ መሆኑን በማረጋገጥ ብሔራዊ ምርጫ ቦርድ ተመሳሳይ አንደምታ ያላቸውን ጉዳዮች ባስተናገደበት ሁኔታ ትብብሩ ለህጋዊ ውቅና ሲቀርብ በመፍቀድና በመመዝገብ እንዲያጸድቀው የሚቀርብ ይሆናል። በዚህ መነሻነት ዲሞክራሲያዊ ስርዓትን እውን ለማድረግ ለሚደረገው ትግል በመጪው ሀገራዊ ምርጫ የመራጮችን የጋራ ፍላጎትና ራዕይ ለማሳካት የአማራ ብሔራዊ ንቅናቄ አብን እና ባልድራስ ለእውነተኛ ዴሞክራሲ ፓርቲ ባልድራስ በጋራ የምንሰራበት የፖለቲካ ትብብር ፈጥረን ለመስራት መወሰናችንን ለመላው ሀገር ወዳድ ኢትዮጵያውያን፣ ለመላው አማራ ህዝብና ለአዲስ አበባ ህዝብ ስናበስር በታላቅ ደስታ ነው። ሌሎች ፓርቲዎችን ጨምሮ በሁለቱ ፓርቲ አመራሮች መካከል ለወራት ሲካሄድ የነበረው ረጅምና አድካሚ ድርድር ፍሬ አፍርቶ መጪውን ሀገራዊና ክልላዊ ምርጫ የአብንና የባልድራስ ትብብር አሸናፊ ሆኖ መውጣት የሚያስችላቸውን የጋራ ስልቶች ቀይሰው በይፋ መንቀሳቀስ ጀምረዋል። የአማራ ብሔራዊ ንቅናቄ አብን እና ባልድራስ ለእውነተኛ ዴሞክራሲ ባልድራስ አጠቃላይ የኢትዮጵያ ህዝብ፣ የአማራ ህዝብና የአዲስ አበባ ከተማ ነዋሪ ህዝብ በበደል ውስጥ አምጠው የወለዷቸው የቁርጥ ቀን ልጆች እንደመሆናቸው መጠን በተባበረ ክንድ በህዝባችን ላይ የተጫነውን የመከራ ቀንበር እንዲወርድ ከመቼውም ጊዜ በላይ በጋራ ትብብር ለመታገል በቁርጠኝነት ተሰልፈዋል። አብን በጽንፈኞች የተሳሳተ ትርክት መነሻነት በአማራ ህዝብ ላይ በተከታታይ የሚደርሰው ግፍ ድምጽ በመሆን በመጀመሪያው ረድፍ ሆኖ ትግሉን እየመራ የሚገኝ ፓርቲ ነው። አብን የሀገራችን ኢትዮጵያ ደህንነት ለማረጋገጥና ህልውናዋን ለማስቀጠል አንድ ወሳኝ አምድ የሆነው የአማራ ህዝብ በልዩ ሁኔታ ተፈርጆ የሚጠቃበትን የጽንፈኞች ስሁት ፖለቲካዊ እንቅስቃሴ ለመግታት የሚያስችል ልዩ ማዕቀፍ ሆኖ የተደራጀ ሲሆን ታሪካዊ፣ ማህበራዊና ፖለቲካዊ ስሪቱ በኢትዮጵያዊነት ምልከታውን በወንድማማችነት በፍትህና በዴሞክራሲ የተቃኘ ስለመሆኑ ውሎ ያደረ ጉዳይ ነው። ከላይ በሰፊው እንደተመለከተው ባልድራስ ለእውነተኛ ዴሞክራሲ ፓርቲ በአዲስ አበባ ከተማ ህዝብ ላይ የተጋረጡ የህልውና አደጋዎችን ለመከላከል የከተማዋ ህዝብም ራሱ በዴሞክራሲያዊ መንገድ በመረጣቸው እንደራሴዎች የመተዳደር መብቱን ለማስከበር
በሚያደርገው እልህ አስጨራሽ ትግል ውስጥ በብቃትና በንቃት በመሳተፍ አያሌ መስዋዕትነትን በመክፈል የከተለ መሆኑን ራስ ህዝቡ በተግባር ኖሮ ያረጋገጠው ሀቅ ነው። ከላይ በተጠቀሱት መሰረታዊ ሰብአዊና ዲሞክራሲያዊ ግቦች ዙሪያ ሁለቱ ድርጅቶች በጽኑ የሚጋሯቸውን አቋሞች መሰረት በማድረግ ቀጣይ ለሚደረገው ጠንካራና የተቀናጀ የህዝብ ትግል ወሳኝ የማታገያ አጀንዳ እንዲሆኑ ስምምነት ላይ ተደርሷል። በሀገር አቀፍ ደረጃ ይካሄዳል ተብሎ በሚጠበቀው ምርጫ መላው የሀገራችን ህዝብ በተለይም የአማራ ህዝብ እና የአዲስ አበባ ህዝብ የተደቀነባቸውን የህልውና አደጋ በትብብር ከመታገል ውጭ ሌላ ተጨባጭ መፍትሄ አማራጭ እንደሌለ መተማመን ላይ ደርሷል። ከዚህ ቀደም በጋራ አብረውን ለመስራት ንግግር ጀምረው ሳለ በተለያዩ ምክንያቶች በትብብሩ ለመዝለቅ ያልቻሉ የፖለቲካ ፓርቲዎች አሁንም ግዜው አለመርፈዱን ተገንዝበው በጎ ፍላጎት ካሳዩን ከግማሽ መንገድ በላይ ተጉዘን ለመቀበል ዝግጁ መሆናችንን በዚህ አጋጣሚ ለማረጋገጥ እንወዳለን። የተፈጠረውን ትብብር አሪያ መሆን የሚችልና ከትላንት ለተሻለ አዲስ የፖለቲካ ባህል ማሳያ ፈርቀዳጅ እንደመሆኑ ከመርጫ በኋላም ትብብሩ ጎልብቶ የሀገራችንን ህዝብ ለዘመናት የቆየ የፍትህ ትግል ዳር ለማድረስ እንዲሁም የመላው ኢትዮጵያዊ የሆነችን የአዲስ አበባ ከተማን ዓለም አቀፍነት የሚመጥን አመራር ለመፍጠር ኮዲዩ አብረን መቆም ጀምረናል። አብንና ባልድራስ የአዲስ አበባ ከተማ ህዝብ ራስን በራስ የማስተዳደር ዲሞክራሲያዊ መብት አበክረው ከመቀበሉ የፖለቲካ ፓርቲዎች ጋር ትብብር በመፍጠር የከተማዋ ህዝብ በፌደራል መንግስቱ ውስጥ ተወክሎ እንደ ሁሉም ህዝብ ጥቅሙን ለማስጠበቅ የሚያደርገውን ትግል የማሳለጥ ሚና እንደሚኖረው ለማሳወቅ እንወዳለን። አዲስ አበባ በሁሉም ኢትዮጵያውያን ጥረት የተገነባች የአፍሪካ የዲፕሎማሲ ዋና ከተማ ብትሆንም ከቅርብ ጊዜ ወዲህ የተነሱ ተረኞች ከተማይቷን በልዩ ጥቅም ስም የአንድ ቋንቋ ተናጋሪ ብቻኛ ንብረት ለማድረግ የሚደረገው እንቅስቃሴ በጋራ ጥብቀን እናወግዛለን። በከተማይቱ እና ኗሪዎቿ ላይ የተደቀነውን ይህ አደጋ ለመከላከል ባልድራስ ለእውነተኛ ዲሞክራሲ ፓርቲ ባልድራስ በዋነኛነት ያካሄደ ያለውን ትግል አብን የሚያደንቅ እና በሙሉ ልብ ከጎኑ እንደሚሰለፍ ቃል ይገባል። በአንጻሩም ባልድራስ ፓርቲ በጽንፈኞች ሴራ ኢላማ እንዲሁም በተደረገው የአማራ ህዝብ ላይ የሚደርሰውን ግፍና በደል ለማስቀረት በቁርጠኝነት አብን ለሚያደርገው ትግል ክብርና ውቅና እንደሚሰጥ ለመግለጽ እንወዳለን። ከላይ ለመግለጽ እንደተሞከረው ስምምነታችን የተበላሸውን የሀገራችንን የፖለቲካ ባህል በማስተካከል በውይይትና በሰጥቶ መቀበል መርህ ለህዝብ ጥቅም ሲባል አብሮ መቆም እንደሚገባ ከማሳየት ባሻገር ሌሎች ለተመሳሳይ ዓላማ ያነገቡ ፓርቲዎችም ይህን ፈለግ ተከትለው የትብብሩ አካል እንዲሆኑ ጽኑ ፍላጎት ያለን መሆኑን መግለጽ እንወዳለን። በመጨረሻም በሀገራችን በተለያዩ አካባቢዎች ጽንፈኛ ኃይሎች በሚፈጽሟቸው የሽብር ድርጊቶች ምክንያት እየደረሰ ያለውን ሞት፣ የአካል ጉዳት፣ መፈናቀልና የንብረት ውድመት ለማስቆም በየርከኑ ያሉ የፌደራልና የክልል መንግስታት ኃላፊዎች ተግተው እንዲሰሩ ጥሪ እናቀርባለን። በተለይ ችግሩ ተባብሶ በሚገኝባቸው የኦሮሚያ፣ የቤንሻንጉልና አንዳንድ የደቡብ ክልል አካባቢዎች የሚገኙ የመንግስት አስተዳደርና የጸጥታ አካላት ችግሩን የሚመጥን ኃላፊነት በመውሰድ ንጹሃንን ከጥቃት እንዲከላከሉና ወንጀለኞችን ለህግ እንዲያቀርቡ በአጽንኦት እንጠይቃለን። መሰረተ ቢስ በሆነ ክስ ተወንጅለው ለእስር የተዳረጉትንና የመምረጥና መመረጥ መብታቸውን የተነፈጉ የባልድራስ ለእውነተኛ ዲሞክራሲ አመራሮች በአስቸኳይ እንዲፈቱም እንጠይቃለን። ትነግ በለኮሰው ጦርነት በትግራይ ክልል ህግ ለማስከበር የተካሄደ ባለው ዘመቻ የንጹሃን ዜጎቻችን ደህንነትና የሰብአዊ መብት እንዳይጣስ ልዩ ትኩረት እንዲደረግ የሰብአዊ ድጋፍ ተጠናክሮ እንዲቀጥልም ለማሳሰብ እንወዳለን። መጋቢት 9 ቀን 2013 ዓ.ም የባልድራስ ለእውነተኛ ዲሞክራሲ ፓርቲ ባልድራስ፣ የአማራ ብሔራዊ ንቅናቄ አብን፣ አዲስ አበባ ሸዋ ኢትዮጵያ። እናመሰግናለን። ዋናነት የተነሱት በተለይ ከዚህ ቀደም ባልድራስ ከመያድ ጋር ነበረው ጥምረት ላይ ብዙ የሚያጠነጥን ስለሆነ ከሌሎች ጋርም ያለውን እንደዚሁ አንድ ላይ እናነሳዋለን። እሱ ላይ መጀመሪያ ሊሄድበት
እንደሚታወሰው የዛሬ አመት አካባቢ ላለፈው ምርጫ በማሰብ ባልድራስ መያድ ጥምረት ነበረን። እሱ ምርጫ ቦርድ ገብቶ የተለያዩ እንቅስቃሴዎች ያረግን ነበር። እንደምታስታውሱት የዛሬ አመት ምርጫው ተራዘመ። ለዚህ አመት በኮቪድ ምክንያት ለመቼ እንደሆነ ባልታወቀ አን ኢንዴፊኒትሊ ተራዘመ። ይሄ በተራዘመ ጊዜ ባልድራስ ደግሞ ውቅናውንም እንደዚህው አልተሰጠም ነበር። ስለዚህ ምርጫ ቦርድ በሁለታችን መካከለ የነበረውን የባልድራስ መያድ ጥምረትን ውቅና ሳይሰጠው ቀረ። እስካሁን ደስ አልተሰጠው። ስላልተሰጠው ባልድራስ ለብቻው፣ መያድ ለብቻው፣ ሌሎች ፓርቲዎችም አብንን ጨምሮ ለብቻ ሆነ ማለት ነው። አሁን አቋም ያለው ውቅና ስላልተሰጠው መጀመሪያ የጠየቅነው ያስገባነው ስምምነት ውቅና ስላልተሰጠው ለብቻችን ምርጫ ምልክትም ወሰድን፣ ሌሎች ነገርም መውሰድ ጀመር። በዚህ መሃል ላይ ግን እንደምታስታውሱት መስከረም 12 አካባቢ ላይ ባልድራስ አዲስ አበባ ራስ ገዝ ከተማ እንድትሆን ጥሪ አቅርቦ ነበር ለብዙ ፓርቲዎች፣ ከ14 ከ15 ፓርቲዎች ጋር በተያዘ። ይሄንን አዲስ አበባ ራስ ገዝነት ጥያቄ ጋር በተያዘ የተለያዩ ድርድሮች፣ ንግግሮች፣ ውይይቶች ላይ ቆይተናል። በነዛ ውይይቶች እየተነጋገርን ያለ አሁን ደግሞ ምርጫው መጣ ከፊታችን ማለት ነው። ስለዚህ ይሄንን ምርጫ የአዲስ አበባ ራስ ገዝነት ጥያቄ እንዳለ ግን ይሄንን ምርጫ ስትራቴጂካሊ በሆነ መንገድ መወያየትና መሄድ አለብን። አንደኛው ለብቻ መያድ ባልድራስ መያድ ያለው ራሱን የቻለ አንድ ጥምረት፣ ሁለተኛው አዲስ አበባን ራስ ገዝ የማድረግ ጥያቄ ከቅድም ካነሳናቸው 678 ፓርቲዎች ጋር አብሮ ምንሰራው፣ ሶስተኛው ደግሞ አሁን ከፊት ለፊታችን የተቀመጠው ምርጫ። ስለዚህ እነዚህን ሶስቱንም ነገር ነጣጥለን ነው እያየናቸው የነበረው። ሶስቱ የተነጣጠሉ ነገሮች አንደኛው ባልድራስ መያድ ራሱን የቻለ አንድ ፓርቲ የሚለው፣ ሁለተኛው አዲስ አበባ ራስ ገዝነት የሚለው ጥያቄና አሁን ከፊት ለፊታችን ያለውን ምርጫ በጋራ እንዴት እንሄዳለን የሚለው። በዚህ ሂደቱ ላይ ምርጫ ምልክት እንዳስመዘገብ ነው፣ ሌሎች ነገሮች እንዳደረግ ነው፣ በድርድሮችና በውይይቶች ላይ ቆየን፣ ከመያድም ከአዲሃንም ከሌሎች ፓርቲዎች ጋር እንደዚሁ። እነዚህ ድርድሮች አላለቁም እስካሁን ድረስ፣ እንደ ነውዬ ዲስክሎዝ ማድረግ አልችልም። አሁን ላይ ግን ሁለታችን ጨርሰናል። በድርድሩ ባልድራስ አብን እንዲህ አይነት የፖለቲካል ትብብር መስረተን ብንሄድ ምርጫውን ከፊታችን ያለውን መወጣት እንችላለን። ያኛው ግን አሁንም ኦንጎይንግ የሆነ ድርድር ነው ማለት ነው። ከመያድ ጋር ያለንም ምርጫውን በተመለከተ የምናደርጋቸው ቅድመ ምርጫ ነው የምናገረው፣ በምርጫ ጊዜ ነው ወይንስ ደግሞ ድህረ ምርጫ ነው ስምምነታችን ትብብራችን የሚቀጥለው የሚለው ልክ እንደ ሶስቱ ፓኬጆች ራሳቸውን ችለው ኦንጎይንግ የሆኑ ትብብሮች ማለት ነው። ከሁሉም ጋር መግለጫችን ላይም እንዳያችሁት ከ50% በላይ ሄደን ትብብሩን ጠንካራ ሆኖ አገራዊ የሆነ ጠንካራ ኃይል ለመመስረት የሚያስችለን የትኛውንም ነገር እናደርጋለን፣ እንሄዳለን። ግን ድርድሮች በየጊዜው በተለያየ መንገድ ይደረጋሉ፣ እናደርጋለን፣ እያደረግንም ነው። ይሄኛውን ግን ለህዝባችን ዲስክሎዝ መግለጽ ስላለብን ይህንን መግለጫ ጠራን ማለት። ስለዚህ በቀጣዩ ደግሞ አሁንም የምንሰራቸውን ነገሮች ለህዝባችን እያሳወቅን እየገለጽን እንሄዳለን ማለት ነው። ሌላኛው የተረኝነት ጋር በተያዘ በተለይ ባልድራስ በተደጋጋሚ ጊዜ የሚያነሳው ከአለፈው ከሁለት ዓመት ጊዜ ጀምሮ አዲስ አበባ ላይ የኦሮማ ትግል አዲስ አበባን ለመሰልቀጥ እያደረገ ያለው ጥረት መቆም አለበት፣ መታገል አለብን በሚል ባልድራስ የተመሰረተበትና በዋናነት ሲታገል ከነዚህ ውስጥ ማሳያዎች ብዙ ነገሮች መጥቀስ እንችላለን። የዲሞግራፊ መቀየሩ፣ ቤቶች መፍረሳቸው፣ መታወቂያ በብዛት መታደሉ፣ ከዛም አልፎ ደግሞ መሬት በወረራ ተረኛ ነኝ እኔ የሚል ጽንፈኛ ኦሮሞ እየወረረ መሆኑን ጭምር በተደጋጋሚ ባልድራስ ሲገልጽ ያሳይ ቆይቷል። ይሄንንም ስንታገል ነበር። ይሄ ከተማ ከዛም አልፎ አሁን የልዩ ጥቅም ብቻ ሳይሆን ባለቤትም ጭምር እኔ ነኝ የሚል ኃይል መጥቶበታል። ስለዚህ በአንድ በኩል ባለቤት እኔ ነኝ የሚል በሌላ ህገ መንግስቱ ላይ ጭምር የሰፈረ ልዩ ጥቅም ይገባኛል የሚል ያለበት ይሄኛው ከዚህ ቀደም በወረቀት ላይ ከነበረው አልፎ አሁን ግን በተግባር መሬት ላይ እያየነው ነው። ይሄንን አስቁመን አዲስ አበባ የአዲስ አበባ ነዋሪ መሆን አለባት በሚል ስንሰራ ነበር እና ዋና ዋና ማሳያዎቹ ከዚህ ቀደም በተደጋጋሚ ስናነሳቸው የነበሩት እነዚህ ናቸው። እሺ፣ እናመሰግናለን። ከተነገረው ሀሳብ
የተረፈ የተለየ ነገር ስላለ ሳይሆን አንዳንድ መሰረታዊ ጉዳዮች ላይ ኢንፋሲስ ለመስጠት ያክል ነው። ባክግራውንዱን የዚህን የፖለቲካ ትብብር ባክግራውንድ ለማስቀመጥ ያክል የኢትዮጵያን ፖለቲካል ሂስትሪ የተወሰነ ማየት ያስፈልጋል። በአንድ አረፍተ ነገርም ቢሆን ማለት ነው እኛ ካራክተራይዝ እናደርገው የኢትዮጵያ ፖለቲካን ለረጅም ጊዜ በትርክትና በመዋቅር ተደግፎ በጥላቻና በሱትርክት መሰረት ይዞ ህዝብን የኛና የነሱ በሚል ዳይኮቶማይዝድ የሆነ ፖለቲካል ሂደትን ተከትሎ በዚህ ውስጥ ሀገራችንን ለምስክልክል ህዝባችንን ዘርፍና ምድቡ ለማይታወቅ በርካታ ጉዳት የዳረገ የፖለቲካ አዘቅት ውስጥ ነው ያቆየን። አሁን ከዚህ የመውጣት ሀገራዊ የበጎ ኃይል ግብግብ ነው ያለው ማለት ነው። አብን ይሄ ትግል የረጅም ጊዜ ችግር ስለሆነ በተራዘመና በተቀናጀ የበጎ ኃይሎች ትብብር ነው መፍትሄ ሊያገኝ የሚችለው የሚል አቋም ነው ያለው። ባልደራስ ጋር ባለን ንግግርና ውይይት እንዲሁም ድርድር በእነዚህ ጽንሰ ሀሳቦች ላይ መግባባት ስለተቻለ ነው። ህዝብን ሌላን ህዝብ የመፈረጅ ሌላን ህዝብ የመጥላት ጉዳይ አይደለም። ይሄ ጽንፈኝነትን፣ አክራሪነትን፣ የጥላቻ ፖለቲካን የመመከትና የመከላከል የፖለቲካ ትግል ብቻ ተደርጎ ነው መወሰድ ያለበት። በአዲስ አበባ ጉዳይ አዲስ አበባ የመላው ኢትዮጵያውያን ከተማ ነች፣ የኢትዮጵያ መዲና ነች፣ ባለቤቷ የከተማው ህዝብ ነው። የኦሮሞ ህዝብ ልክ እንደ ማንኛውም ህዝብ አዲስ አበባ ላይ የሚኖረው ባለቤት ነው። ይሄ መሳት የለበትም። ነገሩ ዳይሜንሽኑን ወደ ሌላ አቅጣጫ መውሰድ ማስፈላጊ ስላልሆነ ማለት ነው። የአማራውም ህዝብ እንደዚህ ነው። ኢትዮጵያውያን አዲስ አበባ መዲናቸው ነች፣ የአፍሪካ መዲና ነች። ከዚህም ማለፍ ብሎ የዓለም የዲፕሎማቲክ ማዕከልም እንድትሆን ነው የምንሰራው። ጉዳዩ ግን ከዚህ ታሪካዊና ነባራዊ ሀቅ በተለየ ሁኔታ ይህንን ህዝብ የአዲስ አበባውን ህዝብ የፖለቲካ ስብዕና የለውም በሚል ግዴታ በብሔር ቅርጫት ውስጥ ካልሆነ የፖለቲካ ስብዕና የለውም፣ ኮሌክቲቭ አይደንቲቲ የለውም የሚል ያልተገራ ሀሳቤ በመጫን በእኛ ይሁንታና ፈቃድ ብቻ የመኖር ህልውናው ይመሰረታል የሚል ፖለቲካ ስለመጣ ነው አሁን መከላከሉ አስፈላጊ የሆነ። ሶ ይህንን ዲፌንድ የማድረግ የፖለቲካ እንቅስቃሴ ነው። የአማራው ህዝብ ሰፈር ሲያደርግ የነበረውን ለእናንተ ለጋዜጠኞቹ ደጋግሞ መንገር አስፈላጊ አይመስለኝም፣ የዕለት የዕለት ዘገባችሁም ስለሆነ ማለት ነው። አብን መንታ ትግል ቅኝት ነው ይዞ የሚታገለው። በልዩ ሁኔታ ተፈርጆ የሚጠቃውን የአማራን ህዝብ መከላከል አንድ መስመራችን ነው። ይሄ ለኢትዮጵያም ጠቃሚ ነው ብለን እናምናለን። ሁለተኛ ነገር ደግሞ ኢትዮጵያ ማለት ቁጭ ብለን ስሟን እያነሳን ጽንፈኞችና ተገንጣዮች አክራሪዎች እንደፈለጉ ሲያደርጓት ቁጭ ብለን የምናለቅስላት አገር መሆን ሳይሆን ያለባት ቆመን ዲፌንድ የምናደርጋት አገር ነው መሆን ያለባት በሚል ሌላ ወንድምና በጎ ኃይሎች ጋር በትብብር ፕሮግረሲቭሊ የሚያድግ የትብብር ማዕቀፍ ያለው ብሎክ የመመስረት ሂደት ነው። ስለዚህ አዲስ አበባንም በተመለከተ የአብንን አጠቃላይ ኢትዮጵያዊ ትግል የማቀናጀቱ ስራ ባልደራስ ጋር ተጀምሯል። መያድ ጋር ቅድም ጌታነህ እንደገለጸው ነው መስመር ላይ ያለ ጉዳይ ነው። ኦን ዘ ፓይፕላይን በአንዳንድ ስፔሲፊክ ጉዳዮች ላይ ማለቅ ያልቻሉ ነገሮች ስላሉ ነው። ድርድር ደግሞ ዝም ብሎ ዘሎም የሚገባበት አይደለም፣ ኖርማሊ ማለት ነው። ስፔሲፊክ ዲቴይልስ አሉት፣ ኔጎሽሽኖች አሉት፣ ግማሽ መንገድ እንገናኝ የማለት ስራዎችም ስላሉት ነው። ሌላ በርካታ ፓርቲዎች የብሔርም ሆነው ሀገራዊ ምልከታ ያላቸው ፓርቲዎችም ጋር ግንኙነት አለን። የፖለቲካ ስራው እንደዚሁ የሚቀጥል ይሆናል። ህብር ኢትዮጵያ ጋር ያለው ግንኙነት ጥሪ ተቀብለናል፣ ግን እነሱ ያቀረቡት ስፔሲፊክ ጥያቄ ከነበረው ታይም ፍሬም ጋር አብሮ ፊት ሊያደርግልን ስላልቻለ ጥያቄውን ፕራክቲካሊ ማስተናገድ ስላልተቻለ ነው። በቀጣይ በሚኖሩ ድህረ ምርጫ የሚሆን እስከዛው ድረስ ባለው የታይም ፍሬም ውስጥ የምናየው ነው የሚሆነው ማለት ነው። በአጠቃላይ ግን ትብብሩ ሲታይ በአንድ በኩል ሀገራዊ በጎ ኢትዮጵያን ሊታደግ የሚችል የበጎ ኃይል ትብብር ብሎክ ጽንፈኛውን ኃይል ተቋቁሞ በህግ ጥላ ስር የማዋሉን ሚሽን ማጠናቀቅ የሚችል ብሎክ ፕሮግረሲቭሊ የሚያድግ መመስረት ነው። ሌላ ነገር የለው። ይሄ በሁሉም የሀገሪቱ ክፍል ያለውን በአንድነት ክፍል የተሰማራውንም በብሔርም ሆኖ ግን ለኢትዮጵያ የሚያስብ ኃይሉን ሁሉ የማሰባሰብና በመጨረሻ ግን ወደ ኮንስቲቱሽናል ዴሞክራሲ ማዕቀፍ መውጣት ነው። የብሔርና የሃይማኖት ፖለቲካ ፊሎሶፊካል ፋውንዴሽን አለው ተብሎ ሊታመን አይችልም። ታክቲካል ነው ሊሆን የሚችለው።
በዚህ መተማመን ይኖርብናል። ያብንም የባልድራስ መሳቢ ይሄ ነው። አብን ያማራ ደረጃጀት ቀደም ሲል የህዝባችን ሳቢ በኢትዮጵያዊነት ማቀፍ እንደሆነ እናቃለን። ከዚህ የተፋታን ፖለቲካኛ አለ ኔቭ አይደለንም ልንመራ እንችላለን። ለወገኖቻችን ፍቅር አለን። ወገኖቻችን ጋር ብረን መስራት እንችላለን። በግለሰብ መብት ላይ የተመሰረተ የዜግነት ፖለቲካ እዚህ ሀገር ቢሰፍን ሁሉም ተጠቃሚ ነው የሚሆነው። ማንንም ይጎዳበት አግባብ የለም። ግን ወቅቱና ጊዜው ደማ እንደሚያደርግበት ደግሞ ኤግዚጀንሲ ኦፍ ዘ ሲቹዌሽን የምንለው ነገር አለ። አሁን አማራ ለምሳሌ ባይደራጅ ኢትዮጵያም ወደ ከፋ አደጋ ልትገባ እንደምችልኛ እናምናለን። የራሳችንን በጎ ድርሻ አስተዋጽኦ አድርገናል ህዝባችንን በመከላከል ረገድ ሀገራችንንም በመታደግ ረገድ ብለን ነው የምናምነው። ቁጭ ብለን የሚሆን ነገር ስላልሆነ ማለት ነው። ቁጭ ባልንበት ዘመን በጣም ደካማ የሚባሉ የጽንፈኛ የብሔር ስብስቦች ሀገራችንንም የህልውና አደጋ ውስጥ ያስገቡበት ሁኔታ ነው የነበረው፣ ጎልብተው ማለት ነው። ሶ ይሄን የመቋቋም ጉዳይ ነው። ብሎኩ እንድጠናከር ሁሉም ኢትዮጵያዊ የሚፈልግ ይመስለናል። በልዩነት እንግዲህ ጽንፈኛውና ይህንን እንደ ቋሚ ጠላት አድርጎ የሚፈርጀው ኃይል ብቻ ነው የሚሆነው የሚቃወመው። በመንግስት በኩልም ፖለቲካሊ ለድርድርም ለውይይትም እንዳመች ሰብሰብ በሉ የሚል እኮ ጠቅላይ ሚኒስትሩ ሲናገር የሰማችሁ መሰለኝ። እና በዛ አንድምታም አብሮ መታየት ይኖርበታል። እነማን ናቸው የተሰባሰቡት በሚል ሌላ ምልከታ እስካልተቸረው ድረስ ይሄ ግሪን ላይት የተሰጠው ኮንሰፕትም ነው ማለት ነው። እንደዛ ነው መታየት ያለበት። ህጋዊ ጉዳዮች ይኖሩታል። ቀድሜም ልነግራችሁ የምፈልገው እኛ ትብብሩ በምርጫ ቦርድ ተመዝግቦ ህጋዊ ማዕቀፉን ይዞ ሌጋል ፐርሶናሊቲ ኖሮት የመክሰስ የመከሰስ የሪፕሬዘንቴሽን መብቶች እንዲኖሩት ነው ተቋሙ የምንፈልገው። እስከዛው ፖለቲካ ትብብር ከማድረግ ያ ይሳካል ብለን እናምናለን። ከኮሮና ወረርሽኝ በኋላ የምርጫ ሰሌዳ ፕሮግራም በሚቀየርበት ጊዜ ፓርላማው ውሳኔ ከወሰነበትና ምርጫ ቦርድ ሰሌዳ ባወጣበት ጊዜ ይህን ትብብር ለመፈጸም አስቻይ ጊዜ የለም። ይሄ ሁላችንም የምናውቀው ነው። በሁለት ወር ጊዜ ውስጥ ስለሚል ማለት ነው በምርጫ ቦርድ የመመዝገቢያ ጊዜው አስቻይ ስላልሆነ፣ አስቻይ ያልሆኑ ሁኔታዎችን ደግሞ በአዋጅ የተቀመጡትን ሁሉ ለምሳሌ እጩዎች በሚመዘገቡበት ጊዜ ከየአካባቢያቸው የድጋፍ ፊርማ ማሰባሰብ የሚል ሪኳየርመንት ነበር። ምርጫ ቦርድ ከፓርላማ ጋር ግንኙነት አድርጎ አሜንድ የተደረገ ፕራክቲካሊ ማለት ነው፣ በኦፕሬሽናል ሪያሊቲ ደረጃ አሜንድ የተደረገ ነገር ነው። እንደዚህ የጉባኤ ፓርቲዎች ፖለቲካል ፓርቲዎች ጉባኤ ማድረግ እንደ ሪኳየርመንት ነበር። እሱም እንደዚሁ ባይፓስ የተደረገ ነው። በተመሳሳይ ሁኔታ ይህንንም ጥያቄ በሰዓቱ ለፖለቲካ ለሀገራችን ፖለቲካ እድገት ያለውን ሬሌቫንስ ከግምት ውስጥ አስገብቶ፣ ነገር ግን ጊዜው አስቻለ መሆኑንም እንደዚሁ ከግምት ውስጥ አስገብቶ ፈቃድ ይሰጠዋል የሚል ግምት አለን። ፖለቲካ ትብብሩን ደግሞ እስከዛው ድረስ የሚከለክል ነገር የለም ማለት ነው። በህግ በዛው አግባብ ነው እየተሰራ ያለው። በአዋጁ አንቀጽ 90 አካባቢ ያሉ አንዳንድ እኛ ኖቲስ የምናደርጋቸው የህግ ጉዳዮች አሉ። የህግ ዲፓርትመንታችን በእነዚህ ዙሪያ እየሰራባቸው መሆኑን አብሬ ለመግለጽ ያክል ነው። የተለየ ነገር የለኝ። መልካም። ዶክተር በቃል ጨምሮ ሳፍቱ አንድ ነጥብ ላይ ብቻ ጨምርና ወደ ፊርማ እንገባለን። እንግዲህ ሁላችንም እንደምናውቀው የፖለቲካ የሂውማን ኢንተርፕራይዝ ነው። ስለሆነም በጊዜ ነው የሚሰራው። አስቻይ የሆነም ጊዜ ይፈልጋል እና ትላንት ያልሰራነውን ስራ ዛሬ ላይ ለመስራት ጊዜው ስለጋበዘን በጋበዘን ልክ ተገኝተን ይህንን የፖለቲካ ትብብር እውን ለማድረግ እዚህ ላይ እንግዲህ ተቀምጠን ለእናንተ ኮሚኒኬት እያደረግን ነው። ከአሁን ቀደም ከጥቂት ሳምንታት በፊት ቅድም ጥያቄ ያነሳው ወንድማችን ስለገለጸው ከሌሎች የፖለቲካ ድርጅቶች ጋር በጋራ ልንሰራ እየተዘጋጀ መሆኑን ለሕዝብ ገልጸን ነበር። ዛሬ ላይ በዚህ ያለመገኘታቸው ጥያቄ ስላስነሳ እሱ ምን ማለት እንደሆነ ትንሽ እኔም ተጨማሪ ገለጻ ማድረግ እፈልጋለሁ። ይሄ የፖለቲካ ትብብር
በቀጣይ ያደገና የሰፋ ለሚሄድ አጠቃላይ ፖለቲካ የጥምረትም ይሁን ሌላ ሞዳሊቲ አንድ ቀዳሚ ምራፍ ተደርጎ እንዲወሰድ ያስፈልጋል። ስለዚህ በዚህ ቀዳሚ ምራፍ እነዚህን ወንድም ፓርቲዎች የበጎ ኃይል አሰላለፎችን ናልባት በዚህ ማየት ካልተቻለ ነገ ላይ አዲስ የፖለቲካ ምራፍ እንዲከፈት ሁላችንም በጋራ እንሰራለን። ስለዚህ ክፍት ሆኖ የሚቆይ መሆኑን ግንዛቤ እንዲወሰድ ፈልጋለሁና ጥለነ የመጣነው የፖለቲካ ፓርቲ አይደለም። ካሁን በፊት ከኛ ጎን አብረው ለመስራት ፍላጎታቸውን አሳይተው የነበሩ ፓርቲዎች ጥለናቸው ስለመጣን አይደለም እዚህ ያልተገኙት፣ እኛ እዚህ የተገኘ ነው። ይሄ ቀዳሚው ምራፍ ጊዜው የጋበዘው የባልድራስ ለእውነተኛ ዲሞክራሲና የአማራ ብሔራዊ ንቅናቄ በጋራ አሁን በአስቸኳይ ሊሰራቸው የሚገቡ ፖለቲካዊ ስራዎች እንዳሉ ስለተገነዘብን እነሱን መልክ አስይዘን እንደዚሁ በራችን ከፍተን የሚመስሉንን አጠቃላይ ለኢትዮጵያ በጎ እድልን ይዘው ይመጣሉ ምላቸውን ማናቸውንም የፖለቲካ ፓርቲዎች በቀጣይ ምራፍ ለማሳተፍ ዝግጁ ነን። ይሄ ግንዛቤ እንዲወሰድ ለማለት ነው። አመሰግናለሁ። ምናልባትም የሁለታችን ትብብር ሌጋል ማዕቀፉን ይዞ ወደ ላይ የሚያድገው አሁን ቅድም በመግለጫችን እና በጥያቄና መልስ ፕሮግራሙ ላይ እንደገለጽንላችሁ ውጤታማ ሆኖ ኮምፕሊት የሚሆን ይመስለናል እና ወደዛ እየሰራን ያለ መሆኑን ገልጸናል። እሱን ነው በድጋሚ ማስቀመጥ የምፈልገው። ወንድሜ ስፔሲፊክሊ ላነሳው ጥያቄ ቅድም የሰጠሁትን መልስ እንዳለ መውሰድ ትችላለህ። እንደዚህ አይነት ጉዳዮችን በአዋጁ መሰረት በህጉ አግባብ እንዴት መፍታት ይቻላል የሚለውን የኢትዮጵያ የምርጫ የፖለቲካ ፓርቲዎችና ምዝገባ የምርጫ ስነ ምግባር አዋጅ አንቀጽ 90 ላይ ስለ ሜምበርሺፕ ጉዳይ የሚያወራው ጉዳይ አለ። እሱን የህግ ዲፓርትመንቱ እየሰራበት ነው እንዴት መሆን እንዳለበት በሚል መልስ የሰጠውበት ስለሆነ በዛው መልኩ ነው መውሰድ ያለብን። ሁለተኛው ግን እንደው ትንሽ ግልጽ ላድርግልህ ካልኩኝ ማንኛውም አባል ከአንድ ፖለቲካ ፓርቲ ወደ ሌላ ሄዶ መደገፍ፣ መስራት፣ መከላከል መብቱ ነው በመርህ ደረጃ። ይሄ በመመሪያውም በአዋጁም የሚከለክል ሳይሆን መጀመሪያ ሰብስክራይብ ያደረገበትን ግራውንድ ግን መልቀቅ ያለበት መሆኑን ነው ህጉ የሚያሳየው። ይህንን ነው አሁን የህግ ዲፓርትመንቱ እየሰራ ያለው የሚለው እና የታይም ፍሬምም አለው። ምርጫ ቦርድም ኖቲፋይ መደረግ እንዳለበት እዚሁ ህግ ላይ ተቀምጧል። ሪግረስሊ እየተሰራበት ያለ ጉዳይ ነው ብዬ ነው ልነግር የምፈልገው። ጠቅለል ባለመልኩ ግን ጉዳዩ ግራንድ የሆነ ፖለቲካል ኮዋሊሽን ፎርም ማድረግና ይህንን ሀገር በአንድ አንድነቱን ሉዓላዊነቱንና ክብሩን የጠበቀ ታሪካዊ ሀገር አድርጎ የማስቀጠል ታሪካዊ ሚሽን ነው እና ሲምፕሊ የሎየሪንግ ወይም ሌጋል ራንግሊንግ እና እንደዚህ ተደርጎ መሄድ የለበትም። በዚህ ሀገር ከኮንስቲቱሽን ጀምሮ ያልተጣሰ ሁሉም ህግ ሲከበር የኖረው በከፍተኛ መጣስ መሆኑን ከግምት ውስጥ በማስገባት እንዴት ወደፊት መራመድ አለብን የሚለው ላይ ከፍተኛ ትኩረት ማድረጉ የተሻለ ሁላችንም የሚያራምደን ይሆናል ማለት ነው። ሌጋል ኤክሰርሳይሱን ግን እንደ ባለሙያም እንደ ዲፓርትመንትም እኛም አብረን የምናየው ይሆናል ማለት ነው። በቀጣይ የእነ እስክንድርም ጉዳይ እንደዚሁ የህግ ኤለመንት ስላለው እሱንም አንድ ሀሳብ ልስጥ። ከባልደራስ ቡድንም ጋር ጉዳዩን ስንወያይበት ነበር። ባልደራስም ጋር እንደዚህ ወደ ትብብር ከመግባታችን በፊት በነገራችን ላይ እንደ አብን ጉዳዩን በትኩረት ነው የምንከታተለው። የእነ እስክንድርን ጉዳይ መግለጫም ሰጥተንበት እናውቃለን። ታስታውሱ ከሆነ ህገወጥና ለሌላ ወንጀል ለሰሩ ወይም በከፍተኛ ደረጃ ማህበራዊ ጥርጣሬ የሚያደረባቸው አካላት ላይ እስከ ጄኖሳይድ ድረስ ውስጥ ተሳትፈዋል፣ ፕሮቮክ አድርገዋል ተብሎ በሚጠረጠሩ ሰዎችን ያው የብሔር ፖለቲካ ሩብሪክ እዚህ ሀገር ላይ አሁንም ፋንክሽናል ስለሆነ በዛ በኩል መንግስት አክት ሲያደርግ እዚህ ጋር የማስያዣ ፖለቲካ እንደተጫወተ አድርገን ግልጽ አድርገን ስፔሲፊክሊ መግለጫ ሰጥተንበታል እና ያንኑ አንድምታ ነው አሁንም አብን ሪቴይን ያደረገው። ስለዚህ መፈታት አለባቸው እንዳለ ሆኖ በዚህ አንድምታ መሰረት ተደርጎ ደግሞ ከምርጫ እጩነት የሚከለከሉበት የሚታገዱበት እንትን ግራውንድ የለም ብለን እናምናለን። ባልደራስ ህጋዊ ጉዳዩን ወደ ምርጫ ቦርድ ወስዶት ከዛም አለፍ ብሎ አሁን ጉዳዩ ለፍርድ ቤት በአቤቱታ ደረጃ እየተዘጋጀ ያለበት ሁኔታ ነው ማለት ነው። እኔ እስከማቆጥስ ማረጃ ይህንኑ ነው። የባልድራስን አመራሮች በተመለከተ ለትንሽነት ተጨማሪነት እሱ ሂዶበታል።
የእስክንድር የፓርቲ አመራርና የሊሽ ከፍተኛ አመራሮች እስር ይፈታሉ። ከዛም በተጨማሪ ደግሞ በምርጫ እንዳይሳተፉ የተደረገው የፖለቲካ ሸፍት ነው። በፖለቲካ ሄደ በምርጫ ውስጥ የመሳተፍ ሙሉ መብት አላቸው። እንኳን አይደለምላቸው ምናልባት የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ የሰጠችው ማብራሪያ ተከታትላችሁ ከሆነ ከተመረጡ ወንበሩ ቦታው ክፍት ይሆናል። ቦታው ክፍት የሚሆን ከሆነና ከተመረጡ የማሟያ ምርጫ ይባላል። እሱ ማካሄድ ይቻል ነበር። ግን ገና እንዲህ ይሆናል ተብሎ ኢፍትሃዊ ውሳኔ መወሰን የፖለቲካ ጥላ ስላጠናበት ብቻ ነው። ስለዚህ ስራቸው በምርጫ እንዳይሳተፉ የተደረገው ህጋዊ ሰበብ የፖለቲካ ጫና ይህን ሰመርበት ይገባል። ለከኛ ቀደም ወደ ጓዶች ሰጥቶታል ማለት ግን ሌሎች ምን አይነት ዝግጅት አላችሁ ከሌሎች ፓርቲዎች ጋር ለመተባበር የሚለው በተለይ ወደ ፖለቲካ የገባሁት ተገፍቼ የፖለቲካ ዘርፍ አይደለም የሚያጠናሁት ግን ሰው በማንነቱ በሚጠቃበት ሀገር ውስጥ ጄኖሳይድና የዘር ፍጅት በሚፈጸምበት ሀገር ውስጥ ወደ ፖለቲካ መሳተፍ አይደለም ማንኛውም ሲሆነ ዜጋ ሊቃወም የሚገባ ድርጊት ነው። ስለዚህ ተገፍተን በገባንበት የፖለቲካ ስርዓት ውስጥ ማናቸውም በኢትዮጵያ አንድነት በሰዎች እኩልነት በዲሞክራሲ ስርዓት ግንባታ የማይደራደሩ ፓርቲዎች ጋር ጥምረትና ህብረት ፈጥረን ለመስራት ሁሉ ጊዜም ክፍት ነው በራችን። ሌላ የፖለቲካ አጀንዳ አስቀርቦ ድረስ የግሉን ፍላጎት ማንጸባረቅ እስካልቻለ ድረስ ለሀገርና ለማህበረሰብ ወይንም ለሀገር አንድነት በሰዎች እኩልነት ላይ የማይደራደሩ የፖለቲካ ድርጅት ከሆነ ከኛ ጋር ህብረት ፈጥሮ ለመስራት ሁላችንም አብንም ቢሆን ባልድራስም ቢሆን ክፍት ነው። ምናልባት ሊሰመርበት ይገባል። ለምሳሌ ቀደም የህብር ኢትዮጵያ ተጠቅሷል። ህብር ኢትዮጵያ ከአብን ከመያድና ከባልድራስ ጋር ጥምረት ለመመስረትና አብሮ ለመስራት ጥያቄውን ያቀረበበት ሰዓት በጣም ዝግ የዘገየ ስለሆነ በምርጫ ሂደት ውስጥ ወይንም ምርጫዎችን በማቅረብ ሂደት ውስጥ አብረን መስራት አልቻለም። ከዚህ በኋላ ግን ከድረ ምርጫም በኋላ ከዛ በፊትም ባለው ውይይት ማድረግና አብሮ መስራት የግድ ነው። የመጣብን ችግር በጣም የትየለለ ጽንፈኝነት በሽታ ነው። ይሄን የማይድን በሽታ የምንከላከለው ህብረት ስንፈጥር ብቻ ነው። ስለዚህ ቀደም እንዳልኩት በሰዎች እኩልነት በዲሞክራሲያዊ ስርዓት ግንባታ እና በኢትዮጵያ አንድነት ላይ በማይደራደሩ ፓርቲዎች ጋር ከማንም ጋር መስራት እንችላለን። ዘመኑን የማይዋጅ ለዘመኑ የማይመጥ የጎሳ ፖለቲካ ኢትኒክ ፌዴራሊዝም ተገብራሉ አቀነቀናል የሚል ፓርቲ ግን እንታገለዋለን እንጂ አብረን እንሰራ እንችላለን። ምክንያቱም በዚህ በፖለቲካ ስርዓት ውስጥ የሰዎችን እኩልነት ማስፈን ስለማይችል እኩል እንድንታይ እንፈልጋለን በዚህ እንደዚህግነት። ስለዚህ ይሄንን አብረን እንሰራ የምንችል መሆኑን ሚዲያዎች እንድትገነዘቡት ከማለት ነው። አመሰግናለሁ። እንደ ባልድራስ ለእውነተኛ ዲሞክራሲ በዋናነት በተለይ አዲስ አበባ ላይ የተጋረጠ የሉና ስጋት አለ የሚል እምነት አለን። ይሄንን ስጋት ጋር በተመለከተ ካለፈው 7-8 ወር ጀምሮ በተከታታይ ደከመን ሰለቸን ሳንል ተከታታይ የሆኑ ድርድሮች ውይይቶች አድርገናል። እነዚህን ውይይቶች አንዳንዶቹንም በብዛት ሚዲያ ላይም እንደምትከታተሉት ከኛ ፍላጎት ጭምር ነበር ያንናረጋቸው የነበረው። ይሄ አዲስ አበባ ላይ ስጋት አለ ከሚል ነው። አዲስ አበባ ላይ ያለውን ስጋት ለመቅረፍ መጀመሪያ መቀመጫችንን ብለን እናስብ ነበር እንደኛ። ስለዚህ ከሁሉም ጋር ለመስራት ጥረት በተለይ አድርገናል። በዋናነት ደግሞ በኢትዮጵያዊነት ላይ ድርድር የሌለው አብን አንዱ በውይይታችን ውስጥ ስኬታማ የሆነ ድርድር የነበረን በኢትዮጵያዊነት ላይ ድርድር ስላልነበረው ነው። ልክ እንደዚሁ ከመያድ ጋር ከኢዜማ ጋር ጭምር ይሄንን መሰል ውይይቶችን በተከታታይ አድርገናል። ግን አዲስ አበባ ጉዳይ ላይ ልዩነት ነበር። እኛ አዲስ አበባ ጉዳይ ላይ ምንም አይነት ልዩነት አትሊስት ሊኖረን አይገባም። ጠላት መጥቶብናል ቤትን በኩል ይሁን መጀመሪያ ራሳችን ማዳን አለብን የሚል እምነት አለን። ባልድራስም የትኞቹንም ጥምረት ሲያያቸው በአንደኛ በኢትዮጵያዊነት ላይ፣ ሁለተኛ አምባገነን ስርዓትን በመገርሰስ ዲሞክራሲ በዚህ ሀገር እንዲሰፍን በማድረግ ደግሞ በተጨማሪ ለውይይትና ለንግግር ያደረጋቸው እንቅስቃሴዎች አብን እነዚህን ጥረቶች ሙሉ ለሙሉ የሚቀበልም በተግባር የሚያሳየ ስለሆነ አብረን መስራት ፍላጎታችን ነበር። ልክ እንደዚሁ አሁንም በውይይት ላይ ያሉት በኢትዮጵያዊነት ጉዳይ ላይ ምንም ልዩነት የለንም። በዲሞክራሲ ስርዓት ላይ በማምጣት ላይ አሁንም ልዩነት የለንም። በአንዳንድ ጥቃቅን ግን ልዩነቶች ባሉበት ላይ አሁንም እንወያያለን የተወያየን ያለ። በዚህ ሂደት ውስጥ አሁንም ሌሎች ካሉ እንዲመጡ ጥሪ እናቀርባለን። በኢትዮጵያዊነት ላይ ምንም ሳንደራደር
በተጨማሪ ደግሞ በከተማችን ላይ የሉና ስጋታችንን እንዴት አድርገን እንቀርፋለን በሚለው ላይ እነዚህን እየተነጋገርን እየተወያየን የምንቀጥለው ያላለቀ ፕሮጀክት ነው ያለን። አላለቀም ገና። ምርጫ አንዱ ነው። ገና ሰላም ማስፈን አለብን በዚህ ሀገር ውስጥ። ከዚህ በፊት ደግሞ እንዴት አይነት ነው ነፃ ዲሞክራሲና ፍትሃዊ የሆነ ምርጫ እናካሄደው የሚለው ቅድመ ምርጫ ላይ የምናገረባቸው የምንደራደርባቸው ነጥቦች ስለሆኑ ስለዚህ በእነዚህ አሁን የመሰረት ነው የፖለቲካ ትብብር ነጥቡ የሚመነጨው ሰላም ማስፈን ዲሞክራሲ እዚህ ሀገር እንዲመጣ ማድረግ ያለብንን ስጋት መከላከል በጋራ ጭምር መሰረት አድርጎ ነውና ይሄንን አስምራቹ እንድትይዙልኝ ስለፈለግኩኝ ነው። ወደ ፊርማችን እንገባለን። Thank you.